كتنتا مجنطيا چقوما كوربا اسك داونت بكونكريت اسفالت منجر لمجنبات ولتوسدو ود اسرا بيجبم يا منجر سراو مقوارطون يا ورداو منجر ترانسپورت صفات بيت استاوقال يا منجر سراو بمقوارطو بقلالو يا ترانسپورت اغيرغروت لماجيت متشجراچون يا كاب نواريوش تناغروال بايتيوبيا منجروش استرادر يكونبولچا قرنچاف ببوكلو منجرو يتقوارطو بسمينو تكستو بنبرو طورنت بمهونو اهون لاي كزي بفيت نبرون تقوارط ود اسرا لماسگيبات ጥረት እየተደረገ ይገኛል ብሏል ተሰማ ታሪኩ በዝርዝር ይነግራናል ከተንታ መገንጠያ ጨጎማ ኩርባ እስከ ዳውንቲ ሚዮስዶን የ79 ኪሎ ሜትር የጠጠር መንገድ ከ3 አመት በፊት የፌደራል መንገዶች አስተዳደር በኮንክሪት አስፋልት ለመተካት በጨረታ ወዳድሩ የመንገድ ስራ ተቋራጭ ወደ ስራ እንዲገባ ተደርጎ ስራው ቢጀመርም ሊዘልቅ ግን አልቻለም ይህ መንገድ ከዳውንት ወረዳ ወደ ደሴና ጋሸና የሚወስደው መንገድ ነው በኮረኮንች እንደምትመለከቱት ኮረኮንች ነው ወደ አስፋልት ለመቀየር ብዙ ጥረት ተደርጎ ነበር ነገር ግን የተለያዩ ኮንትራክተሮች መንገዱን ቢይዙትም እስካሁን ድረስ አልተሰራም የዳውንት ወረዳ መንገድና ትራንስፖርት ጽፈት ቤት የዲዛይንና ኮንስትራክሽን ማኔጅመንት ተወካይ ቡድን መሪ አቶ ማዛ ሰፋ እንዳሉት ምንም እንኳን መንገዱ የቆረጣ ስራ የተከናወነለት ቢሆንም በወቅቱ በሰሜኑ ጦርነት ምክንያት ተቋርጦ በመቆየቱ እንዲጀመር ጥያቄ ብናቀርብም ምላሽ ግን አላገኘንም ብለዋል በኢትዮጵያ መንገዶች አስተዳደር ጥያቄውን ተቀብሎ በ2012 ዓመተ ምህረት የግንባታ ስራ ተጀመረ በሄቪ ኮንስትራክሽን ግሩፕ ተቋራጭ ስራው ተጀምሯል ነገር ግን ከዛ በኋላ መንገዱ የቆረጠ ስራ ከተሰራ በኋላ ያው እንደታሰበው አላማውን ክረምት ከበጋ ማገናኘት አልቻለም የቆረጠ ስራ ከተሰራ በኋላ በጁንታው ምክንያት ስራው ተቋረጠ በዚህ መሰረት የቆረጠ ስራ ብቻ በመሰራቱ ምክንያት ህብረተሰቡ ገበሬው አርሶ አደሩ ጉዳት ከፍተኛ ጉዳት ደርሶበታል የመንገዱ በዚህ ሁኔታ ሆኖ መቆየቱ ለዳውንት ወረዳ ነዋሪዎች ፈተና መሆኑን የገለጹት አቶ አበበ ተስፋ ትርፋምራች ለሆኑት ያካቢ ነዋሪዎች መንገዱ ቁልፍ ችግር የሆነባቸው መሆኑን አንስተዋል በጣም አስቸጋሪ ነው የህዝብ መኪና ራሱ አይመጣም ህዝቡ ራሱ በቃ በጭነት መኪና ነው ይወሰድናል ሁሌም ማለት ነው ከእንጨት ላይ ተጭኖ ምናምን ነው የሚሄድ ሁሌም ክረምት ላይ በርግጥ አፈሩ ቀላጭ ነው በጣም ቀላጭ ነው ከላይ ጀምሮ ስታች ይቀልጣል መኪና ይወጣል ሰው አያስከድም በግርም አያስከድም እንኳን በመኪና ቀርቶ በግርም አያስከድም የወረዳው አስተዳደር ተወካይ የሆኑት አቶ ሙልጌታ ጋሻው በበኩላቸው መንገዱ በወቅቱ ባለመሰራቱ ሳቢያ ምርትን ወደ ሌሎች አካባቢዎች ለማቅረብ እንዲሁም ወላዶችን ወደ ጤና ተቋም ለማድረስ ባለመቻሉ እናቶች ለችግር እንዲዳረጉ ሆነዋል ነው ያሉት በተለይ ይህ መንገድ በአግባቡ ባለመሰራቱ ምክንያት የነጋዴዎቻችን በንግድ እንቅስቃሴው የሚፈልገውን ያክል እንዲያርጉ ይሆኑ አይደለም የግባዬ ንረቱ እየጨመረ ነው የትራንስፖርት ፍሰት የለም በአግባቡ መንገዱ ባለመሰራቱ ወላዶች በጤናው ዘርፍ የሚፈልገውን የወሊድ አገልግሎት የተደራጀ የጤና ጣቢያ ሆስፒታል ሄዶ በማግኘት ረገድ ላይ መሰረታዊ ችግር ነው ያለው ወረዳችን ሆስፒታል የለውም አገልግሎት የምናገኘው ወገል ጤና ሆስፒታል ደሴ ሆስፒታል ነው ብዙ ወላዶች በዚህ ችግር ምክንያት መንገድ ባለመኖሩ በሚፈልገው ጊዜ ይሄን አገልግሎት ያገኙ አይደለም የሞቱ ግማሾቹ ደግሞ በባላዊ መልኩ እየተመለሱ እየተገለገሉ ያሉበት ሁኔታ ነው ያለው ፌደራል መንገዶች አስተዳደር ትኩረት ሰጥቶ ስራውን ይጀምርልን ያሉት ያካቢ ነዋሪዎች በተለይ ክረምት ከመግባቱ በፊት ጊዜያዊ መፍትሄ እንዲሰጣቸውም ጠይቀዋል እኔ ለክልሉ ሆነ ለፌደራል መንግስቱ ማስተላልፈው ነገር እባካችሁ በህዝብ አምላክ ይሄ መንገድ ለዘንድሮ እንኳን ለክረምት ከመድረሱ በፊት መኪና የሚገባበትና የሚወጣበት መንገድ ይመቻችልን ፌደራል መንግስት ካልሆነ በቀር የክልል መንግስት መጥቶ ማይቶታል መንገዱንም ደግሞ አሰራለሁ ብሎ ቃል ገብቶ አስመርቆ ሆዶ ነበር ለመጀመሪያ አስጀምሮ ነበር መሰረት ድንጋይ አስጥሎ አስጀምሮ ነበር ምንም አልሰራም በኢትዮጵያ መንገዶች አስተዳደር የኮምቦልቻ አካባቢ ኮንስትራክሽን ፕሮጀክቶች ጽፈት ቤት ስራ አስኪያጅ አቶ ተስፋ ያንተኒስሙ ለጉዳዩ ላነሳንላቸው ጥያቄ በፕሮጀክቱ ላይ የገባው የስራ ተቋራጭ በአብዛኛው ያፈር ስራ መስራቱን ጠቁመው በጦርነቱ ምክንያት ተቋርጦ ቆይቷል ይሁንና በቀጣይ ወደ ስራ ለማስገባት እየሰራን ነው ብለዋል አሁን ላይ ጨረታው በሚፈልገው ደረጃ አስኪደን አዲሱን ጨረታ ወይም አዲሱን ስራ ተቋራጭ ወደ ስፍራው ማምጣት አልቻለም ስለዚህ እሱ ምሄደ ያለ በዛው አግባብ ያው መንገዱ እንደተባለው ቀደም ሲል ግንባታ ላይ የነበረ አንዳንድ ሰዎች የተጠናቀቁ ቢሆንም አብዛኛው ስራ ወደ አስፋልት ያልደረሰና በተለያዩ ጊዜ ከመንገዱ ጸባይ አንጻር ሊበላሽ ስለሚችል ያው ከቆይታም አንጻር ቀደም ሲልም ክረምቱ አካባቢ ላይ ጥገና አካሄደናል አሁንም እንደገና ድጋሚ ይህ መንገድ ያው ዝናቡ ከመምጣቱ በፊት የበልግ ዝናብ የሚሆን የጀመረበት ወቅት ስለሆነ ስለሚጎዳ የመንገዱ ክፍል ጥገና ያስፈልገዋል በሚል
ፖሊስ ሳይ ወይ ወደ ሄዶ ተናገረው ታይቆ ተለይቶ በዛ አካባቢ ስራ ላይ ያለ ስራ ተቋራጮችን ገልተው ይጠቅሙ ትዛዝ ተሰጠ ለከላ ባጭር ጊዜ ውስጥ ለዚህ ሁለት ገና ስራ የሚያስፈልጉ መሳሪያዎችን ወደ ቦታው አንቀሳቅሶ እነዚህ የተጠቀሱትን ችግሮች ማለት ነው ተጠቃሚ መንገዱን ባልተቋረጠ መልኩ በተወሰነ መልኩ የተሻሻለ መልኩ ሊጠቀሙ ለማድረግ ሙከራ ነው ያደረግን ማለት ነው።